ሰላም ጠና አስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ በቀረፋ ዱቄት ምርጥ የጾም ዳቦ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለዳቦ ያዘጋጀው 4 ኩባያ የዳቦ ዱቄት፣ 300 ሚሊ ሊትር ለብ ያለ ውሃ፣ 2 የሾርባ ማንኪያ እርሾ፣ 2 የሾርባ ማንኪያ ስኳር፣ 2 የሾርባ ማንኪያ ዘይትና 1 የሻይ ማንኪያ ጨው ናቸው። ዱቄቱ ላይ 1 የሻይ ማንኪያ ጨው አደርጋለሁ። 2 የሾርባ ማንኪያ ስኳር፣ 2 የሾርባ ማንኪያ እርሾ፣ 300 ሚሊ ሊትር ለብ ያለ ውሃ አስገባና በእጅ ከማብካቴ በፊት በሹካ አቀላቅላቸዋለሁ። ዘይት አስገባለሁ። እየቀረ ትንሽ ውሃ ነበር፣ እሱንም አድርጌዋለሁ። አቀላቅላቸዋለሁ። በእጅ ሽታ አድርጌ አኩቼ መለሳለሁ። ሊጡን ሽታ አድርጌ አኩቼ ጨርሻለሁ። በላስቲክ ሸፍኜ ለአንድ ሰዓት ወይም በደንብ ኩፍ እስኪልልኝ ድረስ ሞቅ ያለ ቦታ አስቀምጣለሁ። ሊጡ ከአንድ ሰዓት በኋላ እቃው ሙሉ ተደርጎ ኩፍ ብሏል። አንድ ኩባያ ስኳርና የቀረፋ ዱቄት አዘጋጅቻለሁ። ተለቅ ባለ ዚፕላክ ውስጥ አንድ ኩባያ ስኳሩን አስቀባለሁ። 2 የሾርባ ማንኪያ የቀረፋ ዱቄት አደርግና አቀላቅላቸዋለሁ። ስኳሩና ቀረፋው በደንብ እስኪቀላቀሉልን ድረስ በደንብ ማዋሃድ አለብን። የቀረፋ ዱቄቱን ከስኳሩ ጋር በደንብ አቀላቅያቸዋለሁ። ከሊጡ እየቆነጠርኩ ልክ እንደ ኳስ እያድቦለቦልኩ ወደ ላስቲኩ አድርግና በቀረፋውና በስኳሩ ሁድ ሙሉ ለሙሉ ሸፍነዋለሁ። የምጋገርበትን እቃ በዘይት ስፕሬይ እዙሪያውን ቀብቻለሁ። እያድቦለቦል ከዘጋጀው ትሊጥ ወደ ማብስልበት እቃ ላይ አደርጋለሁ። ሊጦቹን አድቦልቡዬና በስኳርና በቀረፋ ውህድ ሙሉ ለሙሉ እየሸፈንኩ ወደ ማብሰልበት እቃ ላይ አድርጌዋለሁ። ከማብሰሌ በፊት ለ20 ደቂቃ ኩፍ እንዲል አደርጋለሁ። ከ20 ደቂቃ በኋላ ይሄን ይመስላል።
ኩፍሲ ሊጦቹ ሰንጠቅ ሰንጠቅ ስላሉ ከላዩ ላይ የስኳሩና የቀረፋው ንውህድ እነሰንስበታለሁ። ኦቨኔን ለ10 ደቂቃ ሙቀዋለሁ። የዳቦ ሊጥ አስገባና ኦቨኔን 350 ፋራናይት አድርጌ ለ30 ደቂቃ አብስዬው መለሳለሁ። ዳቦ በ30 ደቂቃ ውስጥ በስሎ ወጥቷል። ዳቦ ሳይቀዘቅዝ ነው ቆረስኩት። ስፖንጅ የሆነ ዳቦ ነው የሆነው ኬክንም ያስነቀው። ሰርታችሁ ሞክሩት። ለቁርስ ለቡናና ለሻይም የሚሆን ነው። አሰራሩን ኮደዳችሁልኝ ላይክ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ። Thank you.